12 ዓመት ሙሉ መድኃኒት ወስድ ነበር የኤችአይቪ። ከዛ በኋላ ደግሞ ስኳር ሲጨመርብኝ ወደ አሁን አራስ መጣ በ2007 ተፈወስኩ። አንደበት የማይናገርም ነበር፣ አይምሮዬም አላውቅ ነበር። ሰኔ 10 መጥቼ 2004 በ11 አይን የበራ አንደበት የተናገረ ከታንቱ ድኛለሁ። ተመሰገነው አድነውኛል። ተጠምቄ ድኛለሁ። ዳንኩ። አሁን ምንም ነገር የለኝም። አሁን ስመረመርም የለሽም ስመረመርም የለሽም ነው የሚባል። ድኛለሁ። በአሁን አራ ጻድቁ ላይ እግዚአብሔር ይመስገን። እንግዲህ ከፊት ለፊቴ የሚታየው ወንድማችን እንደ ማንኛውም ሰው ተወልዶ ካደገ በኋላ ጆሮ የማይሰማ አይኑ የማያይ አፉ የማይናገር ከባድ በሽተኛ ነበር። ለ11 ዓመት ህመምተኛ ሆኖ ከዚህ ገዳም መጥቶ በ10 ገብቶ በ11ኛው ሲድን ሁላችንም ከዚህ የምንኖረው ገዳማውያን መለኮሳት በአይናችን አይተናል። መንክር እግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በቅድሚያ አባቶች፣ ካህናት፣ መነኮሳት እንዲሁም አረጋውያን አባቶች እንደምን ዋላችሁ? አሁን የምንገኘው በገዳም ሆነያት አቡነ ሀራ ድንግል አንድነት ገዳም ነው። ገዳማችንም አሁን ያለንበት እዚህ ላይ የቀረብንበት ምክንያት ገዳማችን ባለበት ሁኔታ የገዳሙን ማስፋፊያ ለማድረግ ይህንን ለህዝብ ተደራሽ ይሆን ዘንድ የምናቀርበውን ቃል እግዚአብሔር በፈቀደና በወደደ የገዳማችን የጻድቁ የአባታችን ታሪክ የገዳሙንም ታሪክ ከረጅሙ ባጭሩ በዚህ እናቀርባለን ማለት ነው። አሁን የገዳሙን ታሪክ የሚያቀርቡልን ሰባኪ ወንጌል የገዳሙ ሆነያት አቡነ ሀራ ድንግል የስብከተ ወንጌል ኃላፊ አባ ገብረ ማርያም ይሆናሉ። ስለ ገዳሙ ታሪክ እሳቸው ይነግሩናል። ወደ እሳቸው እንሂድ። በ3 ቀን በ4 ቀን በጣም ብዙ ተአምራት ይደረጋሉ። ነገር ግን እነዚህ ተአምራቶች እየተደረጉ እስካሁን ድረስ ሚዲያ ላይም አልወጣንም። በቲክቶክ እንዲያስተላለፈ ነው ነገር አልነበረም። ለምን ቢባል የቦታው ላይ ጥበት አለበት። መጠለያ ቤት አለ፣ ሽንት ቤት አለ፣ ውሃ አለ፣ የተለያዩ ቦታዎች ላይ አለ። የጸበል መጠጫ ያንሳል። ለምን መሬቱ ላይ በአካባቢ ማህበረሰብ ላይ ተወርሶ በመያዙ ከዛም ስፋት ያስፈልገዋል ማለት ነው። ይህ ህዝብ መጡ በዚህ ቦታ ላይ ይህን ሁሉ ያለውን ገቢረ ተአምሮን ለመጠቀም ቦታውን ከመጀመሪያ ላይ ማስፋትና ርስቱን የማስመለስ ሁኔታ ይሰራል ማለት ነው። በተለይ ለገዳሙ ላይ ትልቅ አስጊ ነገር ያለበት በዚህ ቦታ ላይ እንደምናየ ወደታች ስንመለከት ገደል አለበት። በጣም ትልቅ ገደል አለ። እዚህ ወደ ላይ ስንወጣ ደግሞ ከተማ አለ። ይህም ከተማ ደግሞ በአካባቢው ህብረተሰብ የተመሰረተ ሳይሆን ከሌላ ሀገር ፍልሰት እያደረጉ መጠው ቦታውን በግዥ በቀላል ዋጋ ላይ እየገዙ የሚይዙት ሁኔታ ነው። ያንን ገዝተው ገዳሙ አካባቢ ላይ ከተማውን ይመሰርታሉ። አረቂ ይጠጣል፣ ጠላ ይጠጣል፣ ዝሙት ይዘሞታል፣ ጭፈራ አለ፣ የተለያዩ ነገሮች አሉ። እዛ ላይ ደካሞች ይዘረፋሉ። ሌላ በጣም ብዙ እንግልችት አለ። ገዳሙ ላይ ድንጋይ ይወረወራል። ብዙ ነገሮች አሉና ከመጀመሪያው ላይ አሁን ምን ይሰራል ገዳሙ ላይ ብቻ የሚለው ሳይሆን ታሪኩን ለመኖር ባለበት ገዳሙ ላይ አለ። ነገር ግን ርስቱን የማስመለስና ቦታውን የማስፋት ቦታው ላይ ኑ ብለን የምንጠራቸው ሰዎች ከመጡ በኋላ የት መውደቂያ የለም፣ መንቀሳቀሻ የለም፣ ጸበል የሚጠጡበት የለም፣ የሚተኙበት መጠለያ የለም፣ ሽንት ቤት መጠቀሚያ የለም፣ ንጹህ ውሃ የለም። ይህ ሁሉ የቀደመ ርስቱ ለቦታው እንዲመለስለት ተገቢ ነው የሚሆነው። ትልቁ ይህ ታሪክ ከተያዘለት በኋላ ላይ የሚያስፈልገው ቦታውን አንድና ቦታው መመለስ አለበት። ገደል አለው፣ ላይም ከተማ አለው። እዚያ በኋላ ላይ በአርሶ አደሩ የተያዘ እስከሆነ ድረስ ይህ ሁሉ ተመልሶ ወደ ቀደመ ርስቱ እንዲገባ የሁላችን ጥያቄ ነው። ታሪኩ ግን እንደቀደመው ባለበት ላይ በጣም ብዙዎች አሁን ነገ ላይ የምናየውም ይኖራል ማለት ነው። የተፈወሱ አሁን በቅርቡ ላይም አሉ። ከአሁን በፊትም በጣም ብዙዎች ተነስተውበታል። ሙታኖች ማለት በስጋ የተለያዩ ደዌ በሽታ የተያዙት እነዚህም ከበሽታቸው ተላቀውበታል። ተስፋ የቆረጡት ሐኪም ያሰናበታቸው በዚህ ዓለም ላይ የመኖር ዓላማቸው የተቋረጠባቸው በጣም ብዙዎች ነበሩና እነዚህ ሁሉ ወደ ቀደመ ህይወታቸው ተመልሰው ወደ ቀያቸው ተመልሰው ስራቸውን እየሰሩ እስካሉበት ድረስ መጀመሪያና መጨረሻው ላይ የሚሆነው ግን ትኩረታችን ለቦታው ምን እናድርግለት፣ ምን እንስራለት፣ የቦታው ውለታስ ምን ነበረ፣ ርስቱ ምን ያክል ነበር፣ የት ሲደርስ ነበርና የሚያስፈልገው ምንድነው የሚለውን ልንመልስለት ይገባል። የጻድቁ ሀራ ድንግል ታሪካቸው እንግዲህ ከረጅም ባጭሩ ይህን ይመስላል። አመሰግናለሁ። አሁን ላይ የምንገኘው በጻድቁ አቡነ ሀራ ድንግል አንድነት ገዳም ውስጥ ላይ ነው የምንገኘው እና ገዳሙ በ1574 ዓመተ ምህረት በጻድቁ አቡነ ሀራ ድንግል
መስራችነት የተመሰረተ ሲሆን ይህም ገዳም እስከ አሁን ድረስ ባለበት ቆይታው ላይ ጸጋውንና በረከቱን እንደጠበቀ ይገኛል ማለት ነው። ይሄ ገዳም እንዴት ተመሰረተ ወደሚለው ታሪክ ላይ ስንገባ ጻድቁ አቡነ ሐራ ድንግል አባታችን በ1574 ዓመተ ምህረት ላይ ሲመሰርቱት እሳቸውም ከዚሁ አባታቸው ካህኑ ዮሐንስ ይባላሉ፣ እናታቸውም ሁለተ ጊዮርጊስ ይባላሉ። እንዲሁም ደግሞ የሚኖሩ የነበሩት በደራ ምድር አንዲት ክፍል ከሆነችው ላጉና ላይ ነው የሚኖሩት። እዚህ ቦታ ላይ ከተወለዱ በኋላ ጻድቁ አባታችን ሐራ ድንግል 40 ቀን እስኪሞላቸው ድረስ ከቆዩ ቤተሰብ በኋላ ላይ ወደ 40 ቀናቸው ለክርስትና ጥምቀት ቤተሰብ ይዟቸው ወደ ቅዱስ ቤተክርስቲያን ይላሉ። ሐዋርያት በሲኖዶሳቸው በደነገጉት ውሳኔ መሰረት ከወሰዷቸው በኋላ በመንፈስ ቅዱስ የመጨረሻ ፍሬያቸውን የተረዳው ካህን ሐራ ድንግል ብሎ ይሰይማቸዋል። ይሄውም ንጹህ ወታደር ማለት ነው፣ ወይንም ንጹህ ጮሃ ሰው ወይም ደግሞ ንጹህ አገልጋይ ማለት ነው። ይህን ብሎ ከሰየማቸው በኋላ ሐራ ድንግልን እናት አባታቸው በመልካም ደረጃ ያሳድጓቸዋል። ካሳደጓቸውም በኋላ 40 ዓመት ድረስ እስኪሆናቸው የድቁና ትምህርትን አስተምረው እንዲህ ብሉያትን ሐዲሳትንም አስተምረው ካሳደጓቸው በኋላ እናት አባታቸው ከዚህ ዓለም ሞት ድካም ያርፋሉ። የሰው ልጅ በዚህ ዓለም ላይ ሲሰራ ቢኖርም ነገ ወደማያልፈው ዓለም ይሄዳል። ሁላችንም ስለሆነ በዚህ ዓለም ላይ እናት አባታቸው ይለያሉ። ከዛ በኋላ ላይ ግን 40 ዓመት ከሆናቸው በኋላ ጻድቁ ሐራ ድንግል ወደዚህ ቦታ ላይ መጥተው ገብተዋል። እናት አባቶቻቸው ትተውላቸው የሄዱት ብዙ የሆነ ገንዘብ ንብረት ነበራቸው። ያንን ሁሉ ግን ትተው የሰው ልጅ ዓለሙን ቢገዛ ነገር ግን ይችላል ይገጥሟል የሚለውን አምላካዊ ቃል በማሰብ ወደዚህ ቦታ ላይ መጥተው ገብተዋል። የገቡትም በ1574 ዓመተ ምህረት እሳቸው መስራችነት ተመስርቷል። እንደመጡም እዚህ ተራራዋ ላይ ቁስቋም ቤተክርስቲያን ላይ ያርፈዋል። ከዛም በሰባት መጥረቢያ መንገዱ እየተጠረገ መጥቶ እዚች አሁን ቤተክርስቲያኗ ካለችባት ገዳመ ሆንያት ላይ ገብተዋል። ይቺ ሞንያት ማለት ወይናይት ማለት ነው፣ ወይንም ደግሞ ለምለም ጫካ ምድረበዳ ተብሎ የሚጠረገም የሚሆነው። ታዲያ በዚህ ቦታ ላይ መጣው ሐራ ድንግል በ40 ዓመታቸው ነው ወደ ምናኔ የወጡት። 70 ዓመት አገልግለውበታል በምናኔ። በዚህ ቦታ ላይ ተልከውበታል፣ ወጣዋል፣ ወርደዋል። በጥቅሉ 90 ዓመት ይሆናቸዋል ማለት ነው። ይሄውም አባታችን በዚህ ቦታ ላይ መጣው ከገቡ በኋላ ከሰይጣን ጋር ሲታገሉ አምላካዊ ቃሉን ምንነውን ንዘው የአባቶቻችን ፈለገ አሰራ አበውን ተከትለው ሲኖሩ በዚህ ቦታ ላይ 50 ዓመት ከኖሩ በኋላ በ1624 ዓመተ ምህረት ጥር 11 ቀን ዕለተ ቀዳሚት ከዚህ ዓለም ድካም ከሞት ተለይተዋል ማለት ነው። ካረፉ በኋላ ሲያርፉ ምሽት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እናቱ ድንግል ማርያምን አስከትሎ ቅዱሳን መላእክትን፣ ጻድቃን፣ ሰማዕታትን ከአዳም እስከዚያችን ቀን ድረስ የነበሩትን ቅዱሳኖች በሙሉ አስከትሎ መጥቶ ድንቅ ድንቅ የሆኑ ቃል ኪዳኖችን ሰጧቸዋል ማለት ነው። ቃል ኪዳኖችንም ሲሰጣቸው ከሩቅ የመጡ ከቅርብም የመጡ ድሃም ቢሆኑ ሀብታምም ቢሆኑ ሁሉ ወደዚህ ቦታ ላይ የመጣውን ሁሉ ከሲኦል አገዛዝ ነፃ የወጡ የሆኑ ዘንድ እስከ ሰባት ትውልድ ድረስ ምሬልሃለሁ ብሎ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማይዋሻው አንደበቱ ይህን ቃል ኪዳን ሰጧቸዋል ማለት ነው። ታዲያ ይህን ከሰጣቸው በኋላ የሚመጡት ህሙማኖች የሚፈወሱት በጣም ብዙዎች ናቸው። እሳቸው ጻድቁ ሐራ ድንግል እንዳየነው ቤተክርስቲያኗ ላይ ተቀብረዋል። ጻድቁ ካረፉባት ላይ ቤተክርስቲያናቸው ተሰርቷል። ከዛ ላይም የመቃብራቸው እምነት ይወጣል ማለት ነው። የመቃብራቸው አፈር ወደ ላይ እየፈላ ሰው በሚበዛበት ጊዜ ይበዛል፣ በመነሰበት ጊዜም ደግሞ እንዲሁ ያንሳል። እንደ ህዝቡ ግባትና መጠን ስፋት እያየ የሚወጣ ነገር ነው ማለት ነው። ታዲያ በዚህ በሽታ ላይ የተፈወሱት ከነቀርሳ፣ ከትቢ፣ ከኩንታረት፣ ከተለያዩ ስጋ ደዌ በሽታዎች ሁሉ ነገሮች ቁስ ላይ ያሉ በሙሉ እዚህ በሽታ ላይ ይፈወሱበታል ማለት ነው በጻድቁ ሐራ ድንግል። እንደገና ገድሉን በማዘል የጻድቁ ሐራ ድንግል ቦታቸውን በመርገጥ መጣውሳቸውን በመማፀን በቃል ኪዳናቸው በጸሎታቸው በመተማመን ደግሞ ለብዙ ዓመት መካን ሆነው የማይወልዱ የነበሩ እናቶቻችን ማይጸናቸው እየተፈታ በእግዚአብሔር ቸርነት ልጆቻቸውን እያገኙ በሰላም ወደ አገራቸው ሄደዋል ተመልሰዋል ነው። ታዲያ ጻድቁ ሐራ ድንግል እስከዛሬ ድረስ ይህን የመሰለ ድንቅ ስራ እየተሰራበት እዚህ ቦታ ላይ ቆይቷል ማለት ነው። ታዲያ ይህ ስራ እየተሰራ ባለበት ሰዓት ላይ ገዳሙ ወደ ሁለት ጊዜ ያክል ጠፍቷል። በምን እንደጠፋ አንደኛው ይታወቃል፣ አንደኛው የማይታወቅበት ደረጃ አለ። ብዙ ህመምተኞች ይመጣሉ፣ ደካሞች ይመጣሉ፣ የአእምሮ በሽተኞች፣ መንፈስ እርኩስ ያደረባቸው፣ ቁስል ያደረባቸው፣ ልዩ ልዩ ደዌ ስጋ ያለባቸው ሁሉ ነቀርሳ፣ ኩንታረት፣ እንዲህ ትቢም ያላቸው ብዙዎች ይመጣሉ እዚህ ቦታ ላይ። ታዲያ መጠው ደካሞችን ቦታው ላይ መጠው በገቡበት ላይ ሰዓት ላይ ቦታው በግለሰቡ በመያዙ አንጻር ገዳሙ እስከ 800 ድረስ መነኮሳት ነበሩት። ይሄውም ተበትኖ ከመጥፋቱ አንጻር የተነሳ ሁሉ ቦታው እንወሶታልና
አሁን ላይ የሚያስፈልገው ትልቁና ትልቁ አሁን የቦታው ታሪክ እንዲነው እንዲነው ብቻ አይደለም የቦታውን ታሪክ በነበረበት ለማስጠበቅና ለወደፊቱ አልፎ ትውልድ ዘመን አሻግሮ ትውልድ እንዲወርሰው ለትውልድ እንዲተላለፍ ቅርሱ ባለበት ለተጠበቀ ታሪኩ ባለበት እንዳይጠፋ ለማድረግ ምንድነው የበኩላችን ድርሻ የሚወጣው ነገር ሁላችን ቦታውን ህልውናውን መጠበቅና የቦታውን የነበረውን ርስት የማስመለስ የማስፋፋት የመጠበቅ ዞ የመኖር ማለት ነው። አሁን ቦታው ላይ የሚደረጉት በጣም ልዩ ልዩ ድንቅ የሆኑ ተአምራቶች ይደረጋሉ። አይነስውሮች ይበራሉ፣ ጉባጣዎች ይቀናሉ። አሁን አራድን ግን ልጅ ብጣት ነበረበት እዚ ከእንትና ከልብቱ አካይ ያንን እንደው አሁን አራድን ግን ምረቱን ያመጡልኝ ብዬ ተሰየ ነበር። አሁን ስለቴላ አስገባኔ የመጣው አሁን ወደታች ወርዶ በቃ ትንሽም ተሰርቶለት አሁን ቁስሉ ኦልሬዲ ሁሉም ነገር ለቆ አሁን ደና ሆኖ ነው ስለቴን ያስገባው። አራት አይ በተፈጥሮ የመጣ ነገር ነው። 12 አመት ሙሉ መድኃኒት ወስድ ነበር የኤችአይቪ። ከዛ በኋላ ደግሞ ስኳር ሲጨመርብኝ ወደ አሁን አራስ መጣ። በ27 ተፈወስኩ። ዳንኩ። አሁን ምንም ነገር የለኝም። አሁን ስመረመርም የለሽም ነው የሚባል ድኛለሁ። በእውነት አራት አዲቁ ላይ አው እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ ከፊት ለፊቴ የሚታየው ወንድማችን እንደማንኛውም ሰው ተወልዶ ካደገ በኋላ ጆሮ የማይሰማ አይኑ የማያይ አፉ የማይናገር ከባድ በሽተኛ ነበር። ለ11 አመት ህመምተኛ ሆኖ ከዚህ ገዳም መጥቶ በ10 ገብቶ በ11ኛው ሲድን ሁላችንም ከዚህ የምንኖረው ገዳማውያን መለኮሳት አባይናችን አይተናል። እንግዲህ ይህን ቃልም በሱ በራሱ አንደበት እንሰማለን። ምእመናን ሁላችሁም ከተያዛችሁት ደዌ ከአልጋ ቁራኛ ከደዌ ዳኛን ለመላቀቅ ወደ ገዳማውያን አሁን አራ ድንግል አንድነት ገዳም እንድትመጡ በጻድቁ ስም አበስራለሁ። አንደበት የማይናገርም ነበር፣ አይምሮዬም አላውቅ ነበር። ሰኔ 10 መጥቼ 2004 በ11 አይን የበራ አንደበት የተናገረ አይምሮዬን አወቅ። በቃ ሀምም ዛሬ ነጣን ምንም የሚሰማኝ ነገር የለም። 2004 ገበቼ ሰኔ 10 ገበቼ በ11 አይን የበራል በአንድ ቀን ማለት ነው። ስንት አመት ነበር የታመመው? 11 አመት ነው የታመመው። ያለሁት ሮይት ማዝ 10 ኪሎ ሜትር ካዘንዘልማ ማለት ነው። አሁን የሚሰማኝ ነገር የለም። ሙሉ በሙሉ ድናለሁ። ሙሉ በሙሉ ድኛለሁ። እና እኔን የሰማ ሙሉውን ስሙ። ትልቁ ሀብት እምነት ያስፈልጋል። እኔ ባህር ዳር እጅ እጢ ወጥቶብኝ ነበር። መጀመር እጢ ነው ተብሎ የነበረው ወደ ካንሰር ተቀይሯን ተብሎ ከሰባት ላይ የሚወልድ አንተ ብዬ ነበረ። አይ የሚወልድ ሆነማ የሚያድኑኝ ጣዲቁ ናቸው። ወደ ጣዲቁ መጣሁ። ጣዲቁ እንኳን ሊወልድ በዚሁ አድርቀውልኛል። ድኛለሁ። ባጭሩ ድኛለሁ። ጣዲቁ ፈጉሰውኛል። ቅድም መስከረም ሁለት ቀን ነው የተሰራው። ተሰርቼ ነበር የመጣው ግን ጠር 11 መጣው ተመላለው። 7 ቀን ተጠመቅኩ ዳንኩ። ዝናው እምነቱ ጠበሉ ዛያ አንድ ለማውቀው ቀደም ማውቀው የእኛ እምነት ጎደል ነው እንጂ ቀደም አንስቶ የፈጉሳን ቀደም አንስቶ ቀደም ተቀዳዳይቱን ገብተን ነበር። ዛሬ ግን ተሻሽሎ ከዚህ ደርሶ አይተናል። ምጅምር ስንመጣ የአውራና ድንግል ታሪክ ጠባብ ነበር። ገደላቸው አይታይም ነበር። ርሚጥ ነበር የሚመጣ ነበር። መንገዳቸው ጠባብ ነበር። ግን ይሄው ምስክሩ ይሄው ላዝም ነው መሰከራው ተመስክሯል። ቀደም ሰባ ካንሰር ከካንሰር ድኛለሁ። ተመሰገነው አድነውኛ በጣም ይጨድኛል። ሰላም ለኪ እንዘንሰክር ንብለኪ ማርያም እምነ ናስተበቋኪ እማሩየን አዊ ተማጸነበኪ ያቀ አቦች ማረ
የት ነው ያለነው? የት ነው ያለነው? አቡነ ሐራ ድንግል አቡነ ሐራ ድንግል አባታችን አቡነ ሐራ ድንግል አቡነ ሐራ ድንግል አባታችን አቡነ ሐራ ድንግል አቡነ ሐራ ድንግል አባታችን። አሁን የምንገኘው ገዳመ ወንያት አቡነ ሐራ ድንግል የአንድነት ገዳም ነው። ይህ ገዳም የሚገኘው ከአዲስ አበባ 480 ኪሎ ሜትር ርቀት ላይ ባህር ዳር ሲሆን ከባህር ዳር ደግሞ 17 ኪሎ ሜትር ይርቃል። አባታችን አቡነ ሐራ ድንግል በ1374 ዓመተ ምህረት የመሰረቱት ይህ ታላቅ ገዳም ነው። ይሄ ገዳም አሁን ገዳሙ በችግር ላይ ስላለ በዝርዝር የምታዩት የገዳሙ ችግር አለ። ሁላችሁ በዓለም ላይ ያላችሁት የአቡነ ሐራ ድንግል ወዳጆች ገዳሙን እንድታግዙ በእግዚአብሔር ስም በአቡነ ሐራ ድንግል ስም እንማጸናለን፣ ገዳሙን እንድትረዱ። አናኪም አቡነ ሐራ ነው የመቃብሩ አፈር ሁሉንም ፈወሰው፣ እግሬዱ አይኔ አይቷል ይሄን ቅዱስ ስፍራ፣ ለምጻሙ ሲነጣ ውሮ ሲበራ። አቡነ ሐራ ድንግል አቡነ ሐራ ድንግል አባታችን አቡነ ሐራ ድንግል አቡነ ሐራ ድንግል አባታችን አቡነ ሐራ ድንግል አቡነ ሐራ ድንግል አባታችን። አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በባህር ዳር ሀገረ ስብከት በታላቁ ገዳም በአቡነ ሐራ ድንግል ገዳም እንገኛለን። ይህ ገዳም ታሪካዊና ጥንታዊ ብዙ ህሙማን ፈውስን ድህነትን ያገኙበት እጅግ ብዙ ሰዎች ከቦታው በረከትን ረድኤትን የጎበኛቸው እግዚአብሔር በዚህ ቅዱስ ስፍራ ነው። በዚህ ቦታ ላይ የአባታችን የአቡነ ሐራ ድንግል ገዳም በእውነት በብዙ መልኩ ልናየው ልንጎበኘው እንችላለን። ስለዚህ በዚህ ቦታ ላይ ዛሬ የተገኘነው ይህንን ጥንታዊና ታሪካዊ ገዳም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላው ዓለም ያላችሁ ኦርቶዶክሳውያን ይህንን ገዳም እንድታግዙ እና እንዲሁም የተጀመሩ የተለያዩ ፕሮጀክቶች ስላሉ እነሱን ፕሮጀክቶች ከግብ ለማድረስ የተለያዩ መምህራን፣ ዘማሪያን፣ ሰባኪያን በዛሬው ዕለት በዚህ ታላቅ ገዳም ለዚህ አገልግሎት ተገኝተዋል። እርሶም ከዚህ በረከት እንዲሳተፉ ገዳሙን እንዲረዱ በታላቁ በአባታችን በአቡነ ሐራ ድንግል ስም ጥሪያችንን እናስተላልፋለን። እግዚአብሔር አምላክ ኢትዮጵያ ሀገራችንን ይባርክ። ወይሁቦ ጸሎቶ ለዘጸለየ ወባረከ አመተ ጻድቃኑ፣ ለሚጸልይ የጸሎቱ መልስ ይሰጠዋል። ወይባርክ አመተ ጻድቃኑ፣ የጻድቃኑንም እድሜ ያረዝማል በሚል ርዕስ ነው የምንማማረው። አምላካችን ለአባቶቻችን ለቀደሙት ምስጢሩን ያደላቸው አምላክ ለእኔና ለእናንተ ምስጢሩን ያድለን። ብዙ አንቆይም አድረናል። ለሚጸልይ አብረን እንበል፣ ለሚጸልይ ለሚጸልይ የጸሎቱን መልስ ይሰጠዋል፣ የጻድቃኑንም እድሜ ያረዝማል። አምላካችን ስለ ቃሉ የተመሰገነ ይሁንልን፣ ስሙ ይመስገን። እንግዲህ ዛሬ እንደሚታወቀው ግንቦት 11 ቀን የጻድቁ ሐራ ድንግል ዓመታዊ በዓላቸው የሚታሰብበት የሚውልበት እኛ በረከተ ሥጋ በረከተ ነፍስን የምናገኝበት ታላቅ በዓል ነው። ታዲያ መዝሙረኛው ዳዊት ወይሁቦ ጸሎቶ ለዘጸለየ ወባረከ ዓመተ ጻድቃኑ፣ ወይባርክ ዓመተ ጻድቃኑ፣ የጻድቃኑን እድሜ ያረዝማል፣ ለሚጸልይም የጸሎቱን መልስ እግዚአብሔር ይሰጣል አለ። በዛሬው ዕለት ጻድቁ ሐራ ድንግል የሚውሉበት ታላቅ ዕለት ነው። ይሄውም እሳቸው ከሰሩት ድንቅ ሥራዎች አንዱ መገለጫውና መመስገኛቸው ዕለት ነው። ለዚህ ዕለት ያደረሰን አምላክ ክቡ የተመሰገነ ይሁን። ልል ብላችሁ እግዚአብሔርን አመስግኑት። ታዲያ ሐራ ድንግል ቤተሰባቸው ወስሙ ለአቡሁ ከዮሐንስ ኤጲስቆጶስ ዘሬማ፣ የአባታቸው ስም ዮሐንስ ይባላል። ማን ይባላል? ምእመናን ማን ይባላል? ካህን ዮሐንስ ማን ይባላል? ወስማ ለእሙ ብጽዕት ወለተ ጊዮርጊስ፣
የእናታቸውም ስም ብጽዕት ወለተ ጊዮርጊስ ይባላሉ። ማን ይባላሉ? ዘመድ ማን ይባላሉ? ወለተ ጊዮርጊስ ይባላሉ። ወክሌሆሙ እምክቡራነ ዘመድ፣ እኒህም ሁለቱም በዘመድ የከበሩ ነበሩ፣ በሃይማኖት የከበሩ፣ በጸጋ እግዚአብሔር የከበሩ፣ እግዚአብሔርን በመፍራት ሰውን በማክበር ሃይማኖታቸውን ጠብቀው በመያዝ የከበሩ ነበሩ፣ በዘመድ የከበሩ ነበሩ ቢል መጽሐፍ በመልካም ምግባራቸውን ዝምድና ሆኗቸው በዚህ የከበሩ ነበሩ። በዘመድ የከበሩ በጣም ብዙዎች አሉ። ዋጋ የላቸውም፣ ግን እየወደቁ ነው የቀሩት። ከመውደቅ ያድነን መድኃኔዓለም። በዘመድ ከብሮ፣ በዘመድ ታፍኖ፣ በዘመድ ተመክቶ ሰው የሚገላለ፣ ቋንጃ የሚቆርጣለ፣ የሚያሳድዳለ፣ ጉቦ የሚበላለ፣ ሀገር የሚሸጣለ፣ ገንጣ ያለ፣ ይህን የሚፈልገው አይደለም እግዚአብሔር፣ ይህን አይፈልገውም። ወክሌሆሙ ክቡራነ ዘመድ፣ ሁለቱም በዘመድ የከበሩ ነበሩ ቢላቸው በሃይማኖት በምግባር በጾም በጸሎት በፈሪሃ እግዚአብሔር የሰውን ልጅ በመውደድ በተዋህዶ ሃይማኖት ላይ ጸንተው በመኖር የከበሩ ነበሩ ብሎ መጽሐፉ ያብራራቸዋል። በዘመድ የከበረማ ሰው እየገደለ ሀገር እያሳደደ ነው፣ እያየን ነው። ደንበር እየገለበጠ አጥር እየጣሰ ነው። ከዚህ ያድነን መድኃኔዓለም። ታዲያ እነዚህ ሰዎች ወሙንቱሪ ጻድቃን ወይራን ወፈራያን እግዚአብሔር፣ እኒህም ደግሞ በዘመድ ከመክበራቸው የተነሳ እግዚአብሔርን የሚፈሩን ጻድቃኖች ደጋጎች ነበሩ። ማንን የሚፈሩ? ምእመናን ማንን የሚፈሩ? እግዚአብሔርን የሚፈሩ ጻድቃኖች ነበሩ፣ ደጎች ቅዱሳኖች ነበሩ። ለስጋቸው የማያድሩ ለነፍሳቸው የሚኖሩ ታላቅ ቅዱሳኖች ነበሩ። ለምናችን ነው የምናድረው እኛ ዘመድ? ዛሬ በዚህ በስምንተኛው ሺህ ዘመን ለስጋ እያደርን ነው። ከመነኮሳት ጀምሮ፣ ከአስተማሪዎች ሰባኪያን መምህራን ጀምሮ፣ ከሊቃውንተ ቤተ ክርስቲያን ጀምሮ፣ ካህናት ምእመናን ህዝበ ክርስቲያን ብዙውን ጊዜ ለስጋ አደሮች እየሆነ ዘመኑ ላይ ያለንበትን ተመልከቱት። ልብን በለው ለስጋ አደሩ እየበዛ ነው። ለስጋው ካደረ የሰው ልጅ ሰላም አይደለም የሚመጣው። ማንም ተምሮ የሚያገለግለው ለደሞዝ ቅጥረኝነት ብቻና ብቻ ይሆናል። ይሄ የቅጥረኝነት ስሜት ወይንም የደሞዝ ስሜት መንፈስ በውስጡ ላይ ያድርበትና የሰው ልጅ ጸጋ እግዚአብሔር ይርቃል። እኒህ ሰዎች በዘመድ የከበሩ በገንዘብ የከበሩ ናቸው። በማንኛውም ምድራዊ ነገር ሁሉ የከበሩ ሰዎች ናቸው። ነገር ግን ወሙንቱኒ ጻድቃን ወፈራያነ እግዚአብሔር፣ እግዚአብሔርን የሚፈሩ ቅዱሳኖች ነበሩ። ወግውሳን እምኩሉ ምግባር እከይ፣ ተመልከቱ ዘመዶች፣ ከሚከፋው ስራ ሁሉ ለዘላለም የራቁ ነበሩ፣ የሸሹ የተወገዱ ነበሩ። ከምን ስራ? ከክፉ ስራ። ከክፉ ስራ የተወገዱ፣ ከክፉ ስራ ተወግደናል ዘመድ። ከሐሜት፣ ከዘረኝነት፣ ከዝሙት፣ ከስርቆት፣ ከግድያ፣ ከቀጣፊነት፣ ከጨርባሪነት፣ ሃይማኖትን ከመሸጥ፣ ሀገርን ከመሸጥ፣ የሰውን ልጅ ከማዋረድ እዚህ ተጠበቁ ነበሩ። እኛ አልተጠበቅንም። ከዚህ ይቀረናል። ያለንበትን ዘመን ማየት ነው፣ የደረስንበትን ማየት ነው። የሰው ልጅ ኃጢአት እንደ ጽድቅ የሚቆጠርበት ሰዓት፣ የሰው ልጅ ደም ማፍሰስ እንደ ዝና የሚቆጠርበት ሰዓት እኮ ነው። ትግሬ ማለት አማራ ማለት ኦሮሞ ማለት ሌላ ነገር ብሎ ማንሳት መልካም ምግባር መስሎ የታየበት ሰዓት ላይ የደረስነው ሆዳሞች ስለሆነ ነው ዘመዶች። አንድ እግዚአብሔር የፈጠረን እኮ ነን። ምንም ብንቀላ፣ ምንም ብንጠቁር፣ ምንም ብናጥር፣ ምንም ብንረዝም፣ ምንም ድሃና ሀብታም ብንሆን ዘመዶች፣ ብንለያየ የተፈጥሮ ጉዳይ ቢያለያየን የአንድ አዳም ልጆች የአንዲት የሔዋን ልጆች ነን። ሆዳሞች ከሆንና አገሯን ግን ጥልጥል አደረግናት። ከዚህ ይሰውረን መድኃኔዓለም። እኒህ ሰዎች ከዚህ ነገር የተጠበቁ ነበሩ። ወግውሳንም ሙንቱ እምኩሉ ምግባረ ካይ፣ ከክፉ ስራ ለዘላለም የራቁ ነበሩ። ወእውዛን በኩሉ ምግባረ ሰናይ፣ በመልካም ምግባር የታሰሩ የተያዙ ነበሩ። ሁላችን መድኃኔዓለም በመልካም ምግባር ይሰረን፣ በመልካም ምግባር የያዘን፣ ከመልካም ምግባራችን አያውጣን። በጾም በጸሎት በፈሪሃ እግዚአብሔር የታወቁ ነበሩ። ትዳራቸውን ተማምነው አጽንተው ትዳራቸውን የሚይዙ ነበሩ። ዛሬ የጧት ዘማሪዎች የቀን አዝማሪዎች እየሆነን ነው ዘመዶች። ከዚህ ይሰውረን። ሰው ብዙ ጋብቻውን ይፈጽማል። ብዙዎች እንጋባለን። እግዚአብሔር ባዘዘው ጋብቻው ይፈጸማል። አዎ ጋብቻ ክቡር ነው፣ የተከበረ የተቀደሰ ነው። ጠዋት ዘምሮ የተጋባው ማታ ላይ አዝማሪ ይሆናል። እዚህ አይነት ህይወት ልንወጣ ይገባል። የክርስትና ህይወት አይደለም። ሁለቱም በመልካም ምግባር የታሰሩ ነበሩ። አዎ በመልካም ሃይማኖት በመልካም ምግባር ሁላችን ታስረ ልንኖርበት ይገባል። ወወሙ ውሉድ ሰለስቱ አዋልድ ወቦሙሉ ሰለስቱ አዋልድ ሰላስ፣ ሶስት ወንድ ልጆች ወይንም በጥቅሉ ስድስት ልጆች ነበሯቸው። ስንት ልጆች? ስንት ልጆች? ሶስት ወንዶች ሶስት ሴቶች ልጆች ነበሯቸው። በድምሩ ስንት ናቸው? ስንት ናቸው? ስድስት። ዋህዱ ምን የሆም ማይቶት ዓለም ብርሃና ሐራ ድንግል
ማይቶት ዓለም ብርሃን አለ ኢትዮጵያ ከስድስቱ አንዱና የመጨረሻው ሐራ ድንግል የኢትዮጵያው ብርሃን ታምረኛው ጻድቅ ታላቁ ብርሃን ሐራ ድንግል ነው ማን ነው ዘመዶች ማን ነው የኢትዮጵያው ብርሃን ታላቁ ጻድቅ ታምረኛው ጻድቅ ሐራ ድንግል ስድስተኛው ወይንም የመጨረሻ ልጃቸው ነው እነዚህ ሶስቱን ሴቶች ወልደው ሁለቱን ወንዶች ልጆች ከወለዱ በኋላ ወም ቀድመ የለድው ወለዝንቶ ወልዶም መስተጋድል ነበሩ አቡ ወሙ እንዘይሁ ንዋዩ ነዳን ወለምስኪናን ለቤራቶ ለጓለማውታ ለካይናቶ ለማይናን ወለኩሉም ህዝበ ክርስቲያን ይህን የደግ ልጃቸውን ከመወለዳቸው በፊት አምስት ልጆች አሉ ብለናል ታዲያ ወም ቀድመ የለድው ወለዝንቶ ወልዶም ነበሩ አቡ ወሙ ይሄን ልጅ ስድስተኛውን ይሄን ታምረኛ ልጅ ከመወለዳቸው ምጽዋት እየሰጡ እግዚአብሔርን እየፈሩ የሰው ልጆችን እያከበሩ እየጸለዩ እየተማጸኑ እግዚአብሔርን ጠይቀው በተዋህዶ ሃይማኖታቸው ለጸንተው ይኖሩ ነበር አያችሁ መልካም ምግባር ስንት ነገር ይሰጣል መልካም ሥራ በዘተዳር ለጸንቶ መኖር በሃይማኖት ለጸንቶ መኖር እግዚአብሔርን ፈርቶ መኖር የሰው ልጅ የተሰጠውን ዓላማ ፈጽሞ መኖር የሚያገኘውን መልካም ግባት ማየት ነው ይሄን የመሰለው ውጤት ሐራ ድንግልን ያስገኘው የካህኑ ዮሐንስና የእናታችን ብጽዕት ወለተ ጊዮርጊስ መልካም ጋብቻ ዲ አይነቱን ፍሬ ያስገኝቷል ሀገር የማይገነጥል የታመሙትን የሚፈውስ የሞቱትን የሚያድን የተራቡትን የሚያጠግ የተጠሙትን የሚያጠጣ የታረዙትን የሚያለብስ የወደቁትን የሚያነሳ አለን አይደል እንዴ ሰው ከወደቀው ለድንጋይ ምንጭላለን አይደል ለመውደቅ እየተገበገመ በዛው ሊፈጽምን ምንጥላለን አይደል እንዴ የክርስትና ህይወት አይደለም ሐራ ድንግል የወደቁትን ያነሱ ምን ያሉትን ያነሱ ዘመዶች ምን ያሉትን የወደቁትን መድኃኒዓለም ሁላችን ከወድቀት ያንሳል ወድቀናል በዚህ በስምንተኛው ሽለ ያለው እኔ አዋቂ ነኝ እኔ አስተዋይ ነኝ ከኔ የበለጠ ሰው የለም ማለት በትምክህት የወደቀው በዘረኝነት የወደቀው በስጋ ምኞት የወደቀው በስጋ ፍላጎት የወደቀው ሐራ ድንግል የስጋ ፍላጎታቸውን በነፍሳቸው ፈቃድ ገለው የሚኖሩ ናቸው ቤተሰቦቻቸውም ተዳርዘው ቢኖሩ የስጋ ፍላጎታቸውን በመንፈሳዊ ህይወት ገለውት የሚኖሩ ዛሬ ለዚህ ነው እኮ ቤተክርስቲያን ሰላማን ያጣጭ ይመጣችሁ የሰው ልጅ ከሌቅ እስከ ደቂቅ ድረስ የስጋ ፍላጎቱን በመንፈሳዊ ህይወት የማይገዛው ይሆነ ነው የስጋ ፍላጎቱ የሚያሽከረክረው ይሆነ ነው ለዚህ ድረስ ይደረስ ነው አንቱ ተብለው የሚጠበቁት ታላቅ ላይ የነበሩ ሰዎች የሚገርማችሁ በስጋ ፍላጎታቸው ወረው ታሽ ላይ ይወድቃሉ እዚህ አይነት ውድቀት ያድነን የስጋ ፍላጎት ቢጠቅም ለአዳም ይጠቅም ነበር ቢጠቅማት ለሔዋን ይጠቅማት ነበር 7 አመት ከኖረችበት ገነት አውርዶ ነው የጣላት 7 አመት ከኖረበት በንጽህና በቅድስና እንደ መላእክት ከሚኖርበት ቦታ አውርዶ ነው የጣለው ታዲያ ለዚህ ቦታ ለእና እናንተ ላይ አይጠቅመንም የስጋ ምኞት ምንም እንኳን የስጋ ምኞታችን ተጠቅመነው ብንኖር አስፈላጊ በላይ የስጋ ምኞት ሊሄድ አይገባም የነፍስ ፈቃድ ሊገለው ይገባል የስጋ ፍላጎታችን ሐራ ድንግል ገደሉት በዚህ ትዳር ለቤተሰቦቻቸው ጸንተው ይኖራሉ ምጽዋቱን እየሰጡ እየጸለዩ ካላቸው እያካፈሉ እያበሉ ይኖራሉ የስጋ ፍላጎታቸውን በመንፈሳዊ ፈቃድ ገለው መንፈሳዊ ፈቃድ መጾም መጸለይ ለዳማ ብላት ለታረዙት ማዘን ደካሞችን መደገፍ ክፉውንም በጎውንም አንድ አድርጎ ማየት መንፈሳዊ ይባላል በዚህ መድኃኒዓለም ይጥመደን ታዲያ በዚህ ቦታ ላይ እንዲህ ያደረጉ ይሰጥ ነበር ተዘክሮም ቃለ ወንጌል የእግዚአብሔር አምላካዊ ቃሉን ታስበው ዘው ይሃብ ለዘአልቦ ያለው ለለለው ይስጥ ያለው ለለለው ይስጥ ለእመ ብክር ሀብ ወለእመ አልብከ ተክዝ ካለስት ከለለም ዘን ጸልይ እግዚአብሔር ይሰጠዋል ከመጣበት የኑሮ ውድቀት ያነሳዋል እግዚአብሔር ጸልይለት አቤት ዛሬ የሰው ልጅ ያጣ የነጣ ጎረቤት ቢኖረን እንጸልያለን ምመናን እንጸልያለን የዕለት ጉርስ ስጠው ብለን የዓመት ልብስ ስጠው ብለን እንጸልያለን ወገኖች አንጸልይም መድኃኒዓለም ነው እዚህ ቦታ ላይ ርስቱን ነቅለህ ስደድልኝ የሚበላው አሳጣልኝ እዚህ የሰው በታች አድርግልኝ እኔንም ከሰው በላይ አድርገኝ ብሎ ይጸልይ ምስኪን ሰው አለኩ አላዋቂ ከሰው በላይ አድርገኝ ተብሎ ይጸልይ አይጸልይም ከክርስትና ሃይማኖት አታውጠይ ከተዋህዶ አታውጠይ ያንተን መልካም ምግባር እንድሰራ እንድማር አድርገኝ ነው ተብሎ የሚጸለየው ታዲያ ካለስት ከለለ ጸልይ ጸልይለት ታዲያ እኒህ ቤተሰቦች ይህን እያደረጉ ሲኖሩ ይህን መልካም ሥራ እየሰሩ ወዲ በዝንቱኒ ነገር ይጸልዩ ወይስዕሉ ሀበ እግዚአብሔር አምላኮሙ እንዘ ይብሉ ይህን ከሰሩ በኋላ ወይንም ይህን ሥራ እያደረጉ ይጸልዩ ነበር ወደ ማን ይጸልያሉ ወደ እግዚአብሔር ምን እያሉ ሀበነ ወልደ በቋየ ዘያሰምረከ የሚጠቅም ልጅ ሰጠኝ ምን የሚል ልጅ ሰጠን ዘመዶች ምን የሚል ልጅ ምን የሚል ልጅ የሚጠቅም ልጅ ስጠኝ በትዳር ህይወት ሆኖ የሰው ልጅ የሚጠቅም ልጅ ስጠኝ ወዘይ ገብር ኩሎ ፈቃደከ ፈቃድሽን የሚፈጽም ወዘይ በቁ በኩሉ በይሩቱ ለኩሉ ፍጥረትከ
በቸርነቱ በጸሎቱ በመልካም ምግባሩ ለፍጥረቶች ሁሉ የሚጠቅም ልጅ ስጠኝ። አቤት በትዳሩ ህይወት ይህን ጸሎት የጸለየው አለ? ከጋብቻ በኋላ ወደ አልጋ ምኝታ ከመተኛቱ በፊት አስቀድሞ ከጋብቻውም አስቀድሞ ይህን ጸሎት የጸለየው አለ? የሚጠቅም ልጅ ስጠን ያሉት ያንተንም ፈቃድ ግን የሚፈጽም በጸሎቱ በመልካም ምግባሩ ለፍጥረት ሁሉ የሚጠቅም ልጅ ስጠኝ። ተመልከቱት፣ እናንተ ምስክር ናችሁ፣ ሁላችንም ምስክር ነን። በመልካም ምግባሩ ለፍጥረት ሁሉ የሚጠቅም ልጅ ስጠኝ። አቤት አዎ። ወይዎ ጸሎቶ ለዘጸለየ ለሚጸልይ መልሱት፣ ለሚጸልይ የጸሎቱ መልስ ይሰጠዋል። የጻድቃኑንም እድሜ እግዚአብሔር ያረዝማል፣ ዘመዶች ያረዝማል። የሰጣቸውን መልካም ትውልድ የሰጣቸውን መልካም ምግባር ተመልከቱት። የምናየውን የሚጠቅም ልጅ ስጠኝ። ወለነኒ ዘያስተፍ የሳሐነ ልበነ የእኛንም ልቦና ደስ የሚያሰኝ ልጅ ስጠኝ። አቤት ተመስገን ጌታዬ። የእኛን ልቦና ምን የሚያሰኝ ልጅ፣ ምን የሚያሰኝ ደስ የሚያሰኝ ዘመዶች፣ የአራ ድንግል ቤተሰቦች፣ ካህኑ ዮሐንስ፣ እናታችን ብጽዕት ወለተ ጊዮርጊስ ይህችን ጸሎት የጸለዩት በ1533 ዓመተ ምሕረት በጥር ወር በ19ኛው ቀን ረቡዕ ሐሙስ ማታ ላይ የጸለዩት ጸሎት ናት። ከራት በኋላ የተጸለየ ጸሎት ናት። እቺ ጸሎት የሰው ልጅ ምንም እግዚአብሔር ፈቅዶ ወንድና ሴት አድርጎ ፈጥሮ ሁለቱንም ተቃራኒ ጾታዎች አጣምሮ ቢያኖርም እንደፈለገው እንደ እንስሳት ሊጠላጠልበት አይገባም። እንደ እንስሳት በስጋው ምኞቱ ወይንም ለስጋ ፈቃዱ ሆኖ የሚያደርገው አይደለም። የተከበረ ነገር ነው። እግዚአብሔር መልካም ነገር እንዲሰጥ፣ እግዚአብሔር መልካም ፍሬ እንዲሰጥ፣ የተዘራውን ዘር እግዚአብሔር እንዲባርከው፣ ሃይማኖት ያለው ምግባሩን የያዘ ፈጣሪውን የሚያውቅ ሀገሩን የሚጠብቅ በተዋህዶ ሃይማኖት የጸና እንዲሆን ዘሩ ሲዘራ ቅድሚያ ጸሎት ያስፈልጋል። እራት በሉ። ይህ አባትና እናት እራት ከበሉ በኋላ ይህች ጸሎት ቀጠለች። አየው ወደ አልጋቸው ከመውጣታቸው በፊት አስቀድሞ የሚጠቅም ልጅ ስጠን፣ ያንተንም ፈቃድ የሚፈጽም በቸርነቱ በመልካም ምግባሩ በሃይማኖቱ በትሩፋቱ ለስነ ፍጥረት መልካም አርአያ የሚሆን ልጅ ስጠን። ይህን ጸሎት ልትጸልዩት ይገባል። ዛሬ ላይ በትዳር ያላችሁ፣ ትናንትም በትዳር ያላችሁ፣ ነገም ዛሬም በትዳር የምትገቡት ወገኖቻችን፣ ትዳር መያዝ ሁሉ መልካም ሕይወት ነው። ውርደት አይደለም፣ የተበላሸ ሕይወት አይደለም፣ መልካም ቅድስና ነው። ነገር ግን ከትዳር ሕይወቱ ላይ አስፈላጊ የሆኑ ነገሮች አሉት። ካህኑ ዮሐንስ ብጽዕት ወለተ ጊዮርጊስ አስቀድመው ወደ አልጋቸው ከመውጣት በፊት ጸሎት ነው የጸለዩት። የሚጠቅም ልጅ ስጠኝ ያሉት የሚጠቅም ልጅ በጸሎቱ ለትውልድ ሁሉ የሚጠቅም ልጅ ስጠኝ። ወለነኒ ዘያስተፍ የሳሐነ ልበነ የእኛንም ልቦና ደስ የሚያሰኝ ዛሬ የተወለደው ልጅ ዘመዶች፣ የእሁድ ቅዳሜ ፍነ ፍጥረት፣ የሰንበት ፍጥረት፣ በድንግል ማርያም ዕለት የተፈጠረ ፍጥረት እየሆነው አገር ገንጣይ የሆነው ጉቦኛ የሆነው የማያስተውል የሆነው እኮ የሰንበት ፍጥረት እየሆነ እኮ ነው። ሰንበት ማለት ቀን አይደለችም። ሰንበትሰ ኢኮነት ዕለት አላአነ ውእቱ። ሰንበት ማለትስ ወይም ሰንበት ግን ዕለት አይደለችም። አላአነ ውእቱ እኔ ነኝ፣ ሰንበት ማለት እኔ ነኝ ብሎ የሰራዊት ጌታ እግዚአብሔር ወይንም ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። በዚህች ዕለት የሰው ልጅ እግዚአብሔርን ሊጠይቀው ይገባል። ማንን ሊጠይቀው ይገባል? ዘመድ ማንን ሊጠይቀው? እግዚአብሔርን ሊጠይቀው ይገባል በዚህች ቀን። ታዲያ ይህን ልጅ እግዚአብሔር መልካም ስራቸውን አይቶ ጸለዩ። ከጸለዩ በኋላ መንገዳቸውን ለእግዚአብሔር ሰጡት። በስጋዊ ፍላጎት የሚደረግ አይደለም። ዮሐንስ በመልእክቱ ላይ ምን አለ? ዘሰ ያፈቅሮ ለዓለም ያለው ፍቅር እግዚአብሔር ላይ ሊሁ፣ ዓለምን የሚወድ የእግዚአብሔር ፍቅር በላዩ ላይ የለም። ምንን የሚወድ ዘመዶች? ዓለምን የሚወድ የሰው ልጅ ዓለምን ወዶ መኖር መቻል የለበትም። የሚሰራው ስራ ሁሉ ስለ ዓለም ብሎ አይደለም፣ ለሰማያዊ ቤቱ፣ ለሰላማዊ ህይወቱ፣ ለማያልፈው ቅድስና ነው ብሎ ሊሰራው ይገባል። ዓለምን የሚወዳት እግዚአብሔር በላዩ ላይ የለም፣ ወይንም እግዚአብሔር በውስጡ የለም። የአራ ድንግል ቤተሰቦች እግዚአብሔር በውስጣቸው ነበርና ይህን መልካም ልጅ በጥቅምት 19 ቀን ተወለደ። በጥር 19 ቀን ተጸንሶ ረቡዕ ሐሙስ ጥቅምት 19 ቀን በንጉሥ አጽናፍ ሰገድ ይህ ታላቅ አባት ተወለዱልን፣ ታላቅ ልጅ ተወለዱ። እግዚአብሔር ጸሎታቸውን ሰማ። ወይዎ ጸሎቶ ለዘጸለየ ጸሎቱን መልስ የሚጸልይ የጸሎቱን መልስ ያገኛል።
የጻድቃኑንም ምንም እግዚአብሔር ያረዝማል እንዳለ እንን ታላቅ ልጅ ሰጣቸው እግዚአብሔር። ሁላችንም መልካም ነገር ጸልየን መልካም ድንቅ ነገር ልናገኝ ይገባል። ታዲያ እኔ አባት እንዲህ አይነት ቦታ ላይ መጣው ከገቡ በኋላ የሚጠቅም ልጅ ስጠኝ። እስረኞች የሚፈቱበት፣ ሙታን የሚነሱበት፣ ውራን የሚበሩበት፣ ስደተኞች የሚጠጉበት፣ ቆስለኞች የሸተቱት የሚድኑበት፣ ዝሙ የሚወራቸው ትሉ የሚገላበጠው ደሙ መግሉ የሚፈሰው የሚጠጋበት። ዘመዶች ቤተሰብ በጠላን ሰዓት እኮ ሐራ ድንግል ናቸው። በጣም ስንቶች አሉ በደዌ ሥጋ የነፈሩ የቆሰሉ አሉ። ስደተኞች የሚጠጉበት ልጅ ስጠኝ። የሁለተ ጊዮርጊስን ጸሎት ተመልከቱት ተመልከቱ። ልጅ ስጠኝ ብቻ አይደለም ያለች፣ በጣም ብዙዎች ልጅ ስጠኝ ልጅ ስጠኝ። እንዲያው ሐራ ድንግል ላይ አንዱ ምስክር እኔ እውነቴን ነው። እዚህ ቦታ ላይ ባለውባት እድሜ ልጅ ስጠኝ ብለው ጻድቁ ሐራ ድንግልን ጠይቀው ልጅ ያላገኙ እናቶች አንዳችን መካን የለም። ሁሉም አግኝቷል። ግን የሚሉት ሃይማኖቱን ነን የሚይዝ የሚጠቅም ልጅ የቤተ ክርስቲያን ልጅ ወይንም ደግሞ የመንግሥተ ሰማያት ፍሬ ስጠኝ ብሎ አንድም ሰው የጠየቀ የለም። ልጅ ስጠኝ ይወለዳል። ጫት ቃሚ፣ ጠጉሩን የሚፈረፍር፣ እናቱን ማያከብር፣ አባቱን የሚገል፣ ሀገሩን የሚገነጥል፣ ዘረኛ ጉቦኛ ልጅ ይወለዳል። ይሄ የሚሆንበት የጸሎቱ ጉዳይ ነው። ዘመዶች የሚጠቅም ልጅ ስጠኝ ያለች ሁለተ ጊዮርጊስ ግን በጸሎቱ ለፍጥረት ሁላ የሚጠቅም መልካም ምግባርን የሚሰራ በተዋሕዶ ሃይማኖት ላይ ጸንቶ የሚኖር ስደተኞችን የሚያስጠጋ የሞቱትን የሚያነሳ ልጅ ስጠኝ ያለችው እንዲህ አድርገን ልንጸልይ ይገባል። በጣም ብዙዎች ልጅ አግኝተዋል እዚህ ቦታ ላይ። ነገር ግን ልጅ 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 ብቻ ነው ልጅ ይሰጣል። አዙሮ እናቱን የሚደበድብ አዙሮ አባቱን ጋንጃውን ቆርጦ የሚጥል ልጅ የሚሆነው። ታዲያ ከዚህ ሁሉ ግን አስቀድሞ ጸሎቱ መልካም ጸሎት ሊሆን ይገባዋል። መልካም ጸሎት። ታዲያ ሐራ ድንግል ከተወለዱ በኋላ በምናኔያቸው አደጉ። ካደጉ በኋላ ሐራ ድንግል መልካም አገልጋይ፣ ንጹህ ወታደር ተብለው እዚህ ቦታ ላይ መጥተው ገቡ። ታሪክ ወጠር ይበል ረዘመ ይቅርታ። ታዲያ እዚህ ቦታ ላይ መጥተው ጸሎታቸው ተሰማ። ጸሎታቸው የሁላችንን ጸሎት እግዚአብሔር ይስማ። የሁላችንን ጸሎት ይስማን። እግዚአብሔር ጸሎታችን ይቀበልልን። ዘመዶች ለሰው ልጆች መዳኛ ለስምንተኛው ሺህ ተስፋ ቆራጥ ምልክት ፈላጊዎች የገንዘብ ሰዎች የት እንደርስ ነበር? በስምንተኛው ሺህ እንዲህ አይነቶች ቅዱሳን ባይሰጡን እኛ መውደቂያ የለንም ነበረ። ታዲያ ጸሎታቸውን እግዚአብሔር ሰምቶ ሐራ ድንግልን ሰጣቸው። ሐራ ድንግል ተወልደው በዚህ ቦታ ላይ ከመጡ በኋላ በዚህ ቦታ ላይ ሲኖሩ ደግሞ እንደ አባታቸው የእሳት ልጅ እሳት ነው፣ ከእሳትም በላይ ነው የሚሆነው። ነገር ግን እኛ እና እናንተ የአባቶቻችን ልጆች የእሳት ልጆች አመድ እየሆነን ነው። እፍ የሚሉት ብን ብሎ የሚጠፋ የእሳት ልጅ ሲሆን ከእሳት በላይ አለዛ ልክ እንደ አባቱ መሆን አለበት። የሐራ ድንግል ልጅ የካህኑ ዮሐንስ ልጅ ሐራ ድንግል እዚህ ቦታ ላይ ከገቡ በኋላ እናት አባታቸው እግዚአብሔርን ጠይቀው ይህን የመሰለ ልጅ አግኝተዋል። እሳቸው ደግሞ እዚህ ቦታ ላይ መጥተው ገብተው ጸለዩ። አዎ እዚህ ቦታ ላይ መጣው ድንቅ ድንቅ ታምራትን ሲሰሩ ከቆዩ በኋላ ወምድረ ኮነ ዝንቱ ነገር ተከለ አቡነ ሐራ ድንግል ሐምሐመ ወይን ወከርከአ ወሰኪኖነ። እዚህ ቦታ ላይ ለ50 ዓመት ተጋድለውበታል። በጥቅሉ እድሜያቸው 40 ዓመት ነው። ስንት ነው ዓመታቸው? 90 ነው። ይቅርታ እድሜያቸው 90 ነው። ስንት ነው አለ? ስንት ነው? በዚህ ቦታ ላይ ስንት ዓመት ተጋደሉ? 50 ዓመት። በ40 ዓመታቸው መንኩሰው ወደዚህ ቦታ ነው የገቡት። በጥቅሉ በዘጠና ዓመታቸው ውስጥ መልካም ነገርን ሰርተው ለሰው ልጆች መጠጊያው ነው። ከመቶ በላይ አይደል እንዴ? በጣም ብዙ ሰዎች እኮ አሉ። ከ120 እስከ 130 የራሴ ሳውቃቸው የነበሩ ሰዎች አሉ። ነገር ግን ካሉበት ላይ ደረጃቸውን ያልለቀቁ ያልተሻሉን ያሉት። በእርግጥ ያን እድሜም ላይ ይዙት አይገባም ብዬ አይደለም። ታዲያ እኒህ አባት እዚህ ቦታ ላይ መጠው ሁሉም ስራ ከሰሩ በኋላ አትክልት እየተከሉ እዚህ ታች በረሃው ድረስ አለ ርቀት ምናየው ጉድጓዳው ላይ ውሃ እየቀዱ እያመጡ ያጠጡ ነበረ። ምን ያጠጡ ነበረ? አትክልታቸውን ተከለ። ሎሚውን፣ ትርንጎውን፣ ወይኑን እዚህ ቦታ ላይ ተክለው በረሃብ ምክንያት ተሰደው ለሚመጡት ለስደተኞች መጠጊያ ብላ ነበር ሁለተ ጊዮርጊስ። በረሃብ ምክንያት በአጼ ስሉስ ዘመን በ16ኛው መቶ ክፍለ ዘመን ወደዚህ ዓለም ተሰደው መጥተዋል ብዙዎች። በዓለም ያሉት፣ በገዳም ያሉት፣ በአድባራት ያሉት፣ በከተማው ያሉት ሁሉም ተሰደዋል በአጼ ስሉስ ዘመን። ተመልከቱት፣ ኢትዮጵያን እየመራ ባለባት ሰዓት ጋንጃ የሚቆርጥ መቅደላ ላይ በአንድ ቀን 8000 ነፍሳትን በአንድ ቀን ወደ ጎንደር ላይ ንሴቦ እያሉ ሲተሙ፣ ሃይማኖታችሁን ካዱ፣ ወደ መጣችሁ የሮሚ ሃይማኖት ግቡ ብለው ሃይማኖታቸውን አልቀበልላቸው ሲሉ 8000ዎችን በአንድ ቀን አንገታቸውን። ተመልከቱት። በዛ ዘመን ሐራ ድንግል ደግሞ ስደተኞችን አትክልት ተክለው እዚህ ቦታ ላይ ያቺ ፍሬ ስታፈራ ይመግቧቸው ነበረ። በጸሎት ይጠብቋቸው ነበር። ከስደት አስጠግቷቸው ነበር። የሁለተ ጊዮርጊስ ጸሎት ደረሰ። ክብር ለእግዚአብሔር ይሁን። የስደተኛ መጠጊያ ታዲያ አስጠጓቸው። እዚህ ቦታ ላይ እንዲህ እያደረጉ አትክልቱን እያመጡ ሲያጠጡ ወይ ሰቅዮሙ
ማየ ቀዲዮ በዲው ወፀውሮ በመታከፍቲው እምሮቅ ፈለግ ከዛ ታሽበራው ላይ ይሄደ በእጁ በሽልክሻ ተሸክሞ በእጁ ይዞ ያመጣ ያጠጣቸው ነበር አትክልቶች ያጠጣቸው ነበር ዛሬ እኔና እናንተ ወገኖች እዛ ታሽበራው ላይ ሄደን የምንጣጣው አማምጣት ይከብዳል እንኳን አትክልቱን አጠጥቶ ለነዳያን መመጽወት ለተራቡት መስጠት ለስደተኞች መጠጊያ መሆን ዘመዶች ሄደን ጠጥተን ለመምጣት እንኳን ያቅተናል ወይን የምንጠጣውን የራሳችን 1 ሊትር ውሃን ጠጥሎ ለመምጣት እኮ ይከብደናል ይከብደናል ሐራ ድንግል ግን ይህንን ቦታ እንዲያደረጉ ተክላቸውን ሲያጠጡት ኖሩ ወንብ ዛሬ ከተማይ ዘይቀድ ማምነው ማየ ለሰቀ የገነት ጸለየ አሁን ሐራ ድንግል ከመዝ ወይቤ ወንዙ ከመራቁ የተነሳ ሐራ ድንግል ጸለየ ማን ጸለየ ዘመዶች ማን ጸለየ ሐራ ድንግል ጸለየ ወንዙ ከመራቁ የተነሳ የመጨረሻ ተውልዶች በስምንተኛው ሽምንነሰው እኔና እናንተ አትክልቱን ዛቦታ ለቀርተን አመጣተን ማጠጣ ስለማንጭ እሳቸው የማረፊያ ጊዜያቸው ደረሰ ጉልበታቸው እየደከመ መጣ አበቃ የተልቆ ጊዜያቸው ሲጨርሱ መጸለይን ያሰቡት ጸለየ ከመዝ ወይቤ ኦግዚአብሔር አምላኬ ዛውጻይ ከኒም ከርሰሜ ከናቴ ማይጸን 9 ወር ከ5 ቀን ጠብቀ ያወጣኝ ስማኒ ጸሎቴ ወስለቴ ጸሎቴን ልመናዬን ስመይ ምንን ስመይ ምንን ስመይ ጸሎቴን ልመናዬን ስመይ የካህኑ ዮሐንስ ልጅ ናቸው የእናታችን የብጽዕት ወለተ ጊዮርጊስ ልጅ ናቸው የሚጠቅም ልጅ ስጠይ ብለው ጸለዩ ነበር ልጃቸውም ከዛ የተገኙት እዚህ ቦታ ላይ መጣው ጸለዩ ወልገኖች ጸለዩ ከናቴ ማይጸን ያወጣኝ ጸሎቴን ስመይ ከማውጽ ማየ እምዝንቱ ምድር ውሃ ከዚህ መሬት ላይ አወጣ ዘንድ ስመይ በከማውፃ ሙሴ ነቢይ ማየ እምኮክ ሙሴ ከደረቀ አለት ላይ ውሃን እንዳፈለቀ ሁሉ የኔንም ጸሎት ስመይ ውሃን አወጣ ዘንድ ወዘንተ ቢሎ ሐራ ድንግል ከረየ ምድረ ሀበክሌቱ ጾታ ይህን ከተናገረ በኋላ ሐራ ድንግል ከሁለት ቦታዎች ላይ መሬቱን ቆፈረ ወባረኮሙ በትምህርተ መስቀል በትምህርተ መስቀል ባረካቸው ወሶቢያ ውህዙ ማያትን ክሌውሙ በዚህ ጊዜ ከሁለቱ ቦታ ላይ ውሃዎች ፈለቁ ወደ ላይ ወደ ላይ ክብር ለእግዚአብሔር ይሁን ለልብላችሁ እግዚአብሔር አመስግኑት ውሃዎች ፈለቁ ሁለቱም ጸበሎች እዚህ ቦታ ላይ ሲገቡ የሚጠጣው ወደ ምረቱ ለሚቀደው ሁለቱም ፈለቁ እንደቆፈራቸው አለት ነበር በጣም ጽኑ ጠንካራ አለት ነበር ሙሴ ካለት ላይ ውሃን እንዳፈለቀ ሁሉ እኔም እዚህ ቦታ ላይ አፈልቅ ዘንድ ጌታዬ ሆይ ጸሎቴን ስመኝ ብለው ሲጸልዩ በትምህርተ መስቀል ላይ ባረኩት ሲቆፍሩት አለት ነው ሁለት ቦታ ላይ የሞከሩት ታዲያ ዛለት ላይ ስንጥቅ ብሎ ሲወጣላቸው ጸበሉ ወደ ላይ ይፈላል እውነት ወላዲተ አምላክን ብታዩት ዛሬ ትንሽ ትንሽ ናቸው ኩሪያቸው በጣም ትንሽ ናቸው ሁለት ቦታ ላይ ነው ነገር ግን እንዲህ እንዲህ ነው የሚፈሩት ወደ ላይ ተመልከቱት የሐራ ድንግል ቤተሰቦች ካህኑ ዮሐንስ እናታችን ብጽዕት ወለተ ጊዮርጊስ አንድ ሐራ ድንግልን አግንተዋል በጸሎታቸው ሐራ ድንግል ግን ሽውን የሚያገኙ ነዋል ዓለምን የሚያገኙ ነዋል ኢትዮጵያን የሚያገኙ ነዋል ነዳያንን የሚያገኙ ነዋል የታመሙትን የተሰደዱትን የታረዙትን የተጎዱትን ሐራ ድንግል የሚያገኙ ነዋል ክብር ለእግዚአብሔር ይሁን አግንተውልናል እነዚህን ከዚህ ጸሎታቸው ይህን ሁሉ ሰው ይዘውልናል ሐራ ድንግል ማለት ነው ካህኑ ዮሐንስ አንድ ልጅ አንድ ፍሬ ነው የወለዱት በመጨረሻ አንድ ልጅ ነው የወለዱት ሐራ ድንግል የወለዱት ልጅ ግን መስክር ነው ይሁን አሉ ገና ነገም ይመጡ መንገዱ ተዘጋባቸው አሉ የጠመመባቸው አሉ ከሀገር ውጭም አሉ ባርባዶ አሉ በሀገር ውስጥም አሉ የሚመጡ ይሄን ሁሉ ልጅ ሐራ ድንግል የወለዱት በዚህች ለት ጸበል ያፈልቁባት ለት እቺ ጸበል ከፈለቀሽ በኋላ ይሄን ሁሉ ልጅ የወለዱበት ለት ነውና ዛሬ ሐራ ድንግል ጸበል ያፈልቁበት ለት ነው ምን ያሉበት ለት ነው ምን ያሉበት ለት ነው ጸበል ያፈልቁበት ለት ነው ከርቀቱ የተነሳ እዚህ ቦታ ላይ ውሃ አልነበረም ህዛ ቦታታች ያመጡ ውሃውን አትክልቱን ያጠጡ ነዳያንን ይመግቡ ነበር ዛሬ ሐራ ድንግል ዘመዶች ሰውን እንደሚጠሉ እንዳይመስላችሁ በሽተኛ ይወዳሉ ቁስለኛ ይወዳሉ ስደተኛ ይወዳሉ ደካማ ይወዳሉ ያዘነ የተከዘ ይወዳሉ በህይወት ይያሉ ሐራ ድንግል ከመናንያቸው ጋር ከበሽተኞች ጋር ነው የኖሩት ወገኔ ይህን ያልተረዳ ታሪክ ያልገባ ሌላ ውስጥ ላይ እንዳትገባ ጨርሻለሁ ሌላ ውስጥ ላይ እንዳትገባ ደካሞችን ሐራ ድንግል ይወዳሉ ቆስለኞችን ሐራ ድንግል ይወዳሉ አዘንተኞችን ሐራ ድንግል ይወዳሉ ስደተኞችን ሐራ ድንግል ይወዳሉ የወደቁትን ሐራ ድንግል ይወዳሉ የወደቁትን ዛው ላይ ምንጥላቸውኛል እንጂ ሐራ ድንግል ማንሳት ይፈልጋሉ ማን ይፈልጋሉ ሐራ ድንግል ይፈልጋሉ በህይወት ይያሉ አብሩ ከቁስለኞች ጋር ነው የኖሩት ዛሬም ካረፉ በኋላ ይሄን መሰለ ድንቅ ስራ እየሰሩ ነው ያሉት ታዲያ ሙሴ ውሃን እንዳወጣ ነው ማወጣ ዘንድ ስማይ ጸሎቴን አሉ ጸሎታቸውን ሰማ ሙሴ በዘጸአት ምዕራፍ 17 ቁጥር 1
ጀምሮ ስናነበው ለእስራኤላውያን ውሃ ተጠጣቸዋል። ወደ ከነዓን ኢየሩሳሌም ዘዋቸው ሲሄድ ውሃ ተጠጣቸዋል። ነገር ግን ያንን ውሃ አለት ላይ አፍልቆ ያጠጣው ሙሴ ከነዓን ዘዋቸው ሊገባ አልቻለም። ራሱም አልገባም። በናበው በሆር ተራራ ላይ ሁለቱም ወድቀው ነው የቀሩት። ሐራ ድንግል ካፈለቁት ዛሬ ካፈለቁት ውሃ የጠጣ ነው። ልጆቻቸው ግን መንገድ ላይ ምንቀር አይደለም። በምድረ በዳ የሙሴ ህዝቦች ሙተው ነው የቀሩት። ከኢያሱና ከካሌብ በስተቀር ከ600 ሺህ ህዝብ በረሃ ላይ ነው የቀሩት። ሁለቶች ብቻ ናቸው ኢየሩሳሌም የገቡት። ሐራ ድንግልን ያመነ የተማጸነ፣ ሐራ ድንግል ባፈለቁት ጸበል የጠጣ ግን ሰማያዊት ኢየሩሳሌም ሁሉም ይገባል። ሙሴ ከደረቅ አለት ላይ ያፈለቀው ድንጋይ ሁሉም ውሃ የወጣው ውሃ በረሃ ላይ ሁሉን አስቀርቶታል። ያን 600 ሺህ ህዝብ በረሃ ላይ ነው ያስቀረው። ወገኖች ራሱን መዳን አልቻለም። የሐራ ድንግል ልጆች ሐራ ድንግል ያፈለቁት ጸበል በዛሬው ዕለት የተጠመቁበት ይህን የጠጡት ግን ሁላቸውም ገነት መንግሥተ ሰማያት የሚያስገቡበት ዕለት ነውና እልል ብላችሁ በድጋሚ እግዚአብሔርን አመስግኑልን። ሐራ ድንግል ይህን ሁሉ ታላቅ ድንቅ ሥራ የሰሩበት ቀን ነው። ሁላችን ከዚህ ጸበል ጠጥተን ከደዌ ሥጋ ከደዌ ነፍስ ተፈውሰን ሁላችን ገነት መንግሥተ ሰማያት የምንገባበት፣ ጠላት ዲያብሎስን የሚያሽመደምዱበት፣ በሽታችን ሁሉ የሚያስወግዱበት፣ ቁስለኞችን የሚያድኑበት፣ ተስፋ ቆራጦችን የሚይዙበት በዛሬው ዕለት የተገኘበት ዕለት ነው። በመጽሐፈ መሳፍንት ምዕራፍ 15 ቁጥር 15 ላይ ሶምሶን ከደረቅ ይቅርታ የአህያ መንጋጋ ላይ ውሃንን አፈለቀ ይላል። ጸለየ። ከጸለየ በኋላ ውሃን አፈለቀ። ጸልዮ ውሃውን ጠጥቶ ብርታት ኃይል ከሆነ በኋላ የእስራኤል ዘስጋን ጠላት በአንድ የአህያ መንጋጋ ሺውን የሚያረግፉናል፣ 1000 የሚያረግፉናል በአንድ የአህያ መንጋጋ። ሐራ ድንግል ዳግማዊ ሶምሶን ሐራ ድንግል በዛሬው ዕለት ያፈለቁት ጸበል በደዌ ሥጋ በደዌ ነፍስ የሰው ልጆች ወደ ገሃነመ እሳት የሚያወርደውን ሺውን የሚያረግፉት፣ በሽታውን ሺውን የሚያረግፉት፣ በየቀኑ አንዳንድ ሺህ በሽታዎችን የሚያረግፉበት ዳግማዊ ሶምሶን ሐራ ድንግል ጸበል ያፈለቁበት ዕለት ነው። ምን ያሉበት ዕለት ነው? ምን ያሉበት ዕለት ነው? ይህን የመሰለ ታላቅ ጸበል ያፈለቁበት ዕለት ነው። ታዲያ ለዚህ መዝሙረኛ ዳዊት ወይሁቦ ጸሎቶ ለዘጸለየ ወባረከ ዓመተ ጻድቃኑ፣ ወይባርክ ዓመተ ጻድቃኑ፣ ለሚጸልይ የጸሎቱን መልስ ይሰጠዋል፣ ለጻድቃኑ እድሜ ይረዝማል ብሎ እግዚአብሔር ዳዊት እንደተናገረው ልበ አምላክ ዳዊት የሐራ ድንግል ቤተሰቦች እሳቸውን አግኝተዋል። ሐራ ድንግል ጸልየው ይህን ሁሉ ልጅ ያገኙበት ዕለት፣ ይህን ሁሉ ልጅ ስደተኛውን የተቀበሉበት፣ ቁስለኛውን ያዘነውን የያዙበት ዕለት ነው። ክብር ለአምላካችን ይሁንልን። ታዲያ ሙሴ፣ ሶምሶን እኒህም ሌሎችም እነ ኢያሱ ሌሎች ሙተው እንኳን ገቢረ ተአምር ማድረግ አልቻሉም። አሁን እነዚህ ውጤታቸውን ወይም ጸጋቸውን ማድከም ፈልጌ አይደለም። ታሪኩም ይለያይበታለሁ። ሰፋ አድርገን ልናየው ይገባል ሊቃውንት። የዚህኛው ታሪክና ያኛው ታሪክ የሚለያይበት ሁኔታ አለው። ሐራ ድንግል በሕይወተ ሥጋ እያሉ በሽተኛ ያድኑ ነበር። ነብርና ሚዳቋን ያስታርቁ ነበር። ነብርና ሚዳቋን ሳይቀር ይገላግሉ ያስታርቁ ነበር። ከሞቱ በኋላ ምን ስራቸው እየቀጠለ ያለው ድንቅ ድንቅ ስራዎች እየተሰሩ ነው ያለውና ክብር ለአምላካችን ይሁንልን። የዛሬ ዓመት በሰላም በሕይወት ያድርሰን። ይቅርታ በዘውባችሁ ወይሁቦ ጸሎቶ ለዘጸለየ ወይባርክ ዓመተ ጻድቃኑ፣ ለሚጸልይ መልሱት፣ ለሚጸልይ የጸሎቱን መልስ ይሰጠዋል፣ የጻድቃኑንም እድሜ ያረዝመዋል። እግዚአብሔር ያረዝማል። የሐራ ድንግል እድሜ እስከዚህ ድረስ ረዝሟልና ሐራ ድንግል በዚህ ቦታ ላይ መልካም መልካም ስራዎችን እንደሰሩ እኔና እናንተ ደግሞ በጣም ብዙ መልካም ስራዎች መስራት የሚገባን ብዙ ነገር አለ። ለምሳሌ እኒህ ልጆች የምታያቸው በዚህ ከጀርባችም አሉ። ከአዲስ አበባ የመጡ የጽዋ ማህበርተኞች ስለ አድኖ ይዞ መጥተዋል። ለበረከት ይሆን ዘንድ ይህንም እየወሰን ወደ ቤታችን መልካም ስራ የምናደርግበት ምንማጸንበት ነው። ከዚህም በመቀጠል ደካሞችን ተቀብለን ብዙ ስራ የምንሰራበት ለዚህ ቦታ ላይ ብዙዎቻችን ብዙ ስራ ሰርተን ለቦታው የምንደርስበት ነውና ሁላችንም ለዚህ ታላቅ ቦታ ላይ ልንደርስለት ይገባል። የበኩላችንም አስተዋጽኦ ልናደርግ ይገባል። የሰው ልጅ በእውቀቱም ባለውም ጉልበት ሁሉ የሰው ልጅ ቦታውን ሊያገለግለውና ቦታውን ጠብቆ ለትውልድ ዘመን ሊያሻግረው ይገባል። በጣም ብዙ ስራዎች አሉ። እዛ መናሪው ላይ ያያችሁት የተለጠፈው ፖስቸር አለ። በዛ ምክንያት ብዙ ስራዎች አሉ። የአብነት ትምህርት ቤቶች በጣም በሰፊ ተፈልገዋልና እነዛ ሁሉ የሚስፋፉበት ደረጃ ስለሆነ ሁላችንም የበኩላችን እየሰራን ለዚህ ታላቅ ቦታ ላይ ልንደርስለት ይገባል። ወስብሐት ለእግዚአብሔር። ይርቃን ይቆየን። አባታችን አቡነ ሐራ ድንግል በሕይወት ዘመናቸው የእናታችን የኪዳነ ምሕረትን ጽላት ይዘው ነው እግዚአብሔርን ይማጸኑ የነበረው ነው አይደለም? ይሄ እሷ የእመቤታችን የቅድስት ኪዳነ ምሕረት መታሰቢያ ቤቷ ነው። እሳቸውን የረዳች ኪዳነ ምሕረት ዛሬም እኛን ትረዳናለችና ደጅ ጠናው ቆይቼ እያልን እናታችንን እናመሰግናለን፣ ጌታን እናመሰግናለን። እልል ብላችሁ አመስግኑ። ደጅ ጠናው ቆይቼ ኪዳነ ምሕረትን
ተጽናናሁኝ ረሳዋዘኔን የአምላክናት መቤታችን ሞገሱኝ ቀሪው ዘመኔን የአምላክናት መቤታችን ሞገሱኝ ቀሪው ዘመኔን ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳዋዘኔን የአምላክናት መቤታችን ሞገሱኝ ቀሪው ዘመኔን የአምላክናት መቤታችን ሞገሱኝ ቀሪው ዘመኔን የመከራው ዘመን አለፈ እንደ ዋዛ አንቺን ተጠግቼ የዓለም ቤዛ የልጅ ቸርነት የአንቺም ደግነት ባሪያሽን ሰወረኝ በአስጨናቂ ሞት እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ ሰላም ለክ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳዋዘኔን የአምላክናት መቤታችን ሞገሱኝ ቀሪው ዘመኔን የአምላክናት መቤታችን ሞገሱኝ ቀሪው ዘመኔን ልቤ ባንቺ ጸና ከፍ ከፍ ማለ በጠላቶቼ ላይ አፌ ተናገረ በማዳን ስራ ባሪያሽ ደስ ብሎኛል የሃያላኑን ቀስት ልጅ ሰብሮልኛል እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳዋዘኔን የአምላክናት መቤታችን ሞገሱኝ ቀሪው ዘመኔን የአምላክናት መቤታችን ሞገሱኝ ቀሪው ዘመኔን እጄ ባዶ ሲሆን ወዳጆችም ሸሹ በመርገም ክራቸው ሌለያዩን ሲሹ እሱ የሰጠኝን እሱ ሰዳልኳቸው እመቤት ያለችኝ ብያሳፍርኳቸው እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ እንባዬ በፊትሽ ፈሰሰ እምዬ ባንቺ የታበሰ ሰላም ለኪ ደጅ ጠናው ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳዋዘኔን የአምላክናት መቤታችን ሞገሱኝ ቀሪው ዘመኔን የአምላክናት መቤታችን ገብርኤል አብሳሪ ትስብእት አብሳሪ እያወዛወዛችሁት መብራቱን ኗሪ ትስብእት ገብርኤል አብሳሪ ትስብእት አብሳሪ ትስብእት አብሳሪ ትስብእት ገብርኤል ማርያም ማርያም ማርያም
ማርያም ማርያም ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምዝዘ ዘመድነ ማርያም ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ይላክልን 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 ቸሮ አምላካችን ይላክልን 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 ቸሮ አምላካችን ሰላም ለኢትዮጵያ ሰላም ለሀገራችን ሰላም ለኢትዮጵያ ሰላም ለሀገራችን ይላክልን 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 ቸሮ አምላካችን መስቀል ተመርጉዘን ወንጌሉን ይዘን ወንጌሉን ይዘን መስቀል ተመርጉዘን ወንጌሉን ይዘን ወንጌሉን ይዘን በሃይማኖ አሸናፊ ነን በሃይማኖ አሸናፊ ነን ሃይማኖ አሸናፊ ነን በሃይማኖ አሸናፊ ነን መስቀል ተመርኩዘ ወንጌሉን ይዘን ወንጌሉን ይዘን መስቀል ተመርኩዘ ወንጌሉን ይዘን ወንጌሉን ይዘን በሃይማኖት አሸናፊ ነን በሃይማኖት አሸናፊ ነን በሃይማኖት አሸናፊ ነን በሃይማኖት አሸናፊ ነን ባልከነ በመስቀል ከዘወርክ ዘወርክ ተባርከነ በመስቀል ዘወርክ ተዋነትክ ተዋናይ በጽግ አራ ድንግል አምር ባለ ወርቅ ተዋናይ በጽግ አራ ድንግል አምር ባለ ወርቅ አድንግል ያለም ብራናቸው አባራ ድንግል ያለም ብራናቸው ይሄው ለዘላለም ያበራል ስራቸው ይሄው ለዘላለም ያበራል ስራቸው ያበራል ይሄው ለዘላለም ያበራል ስራቸው ይሄው ለዘላለም ያበራ ስራቸው ያ Thank you.
ተሰማ ደብረ መድኃኒት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ተላለ ወሃየሰ እመላእክት ተላለ ወሃየሰ እመላእክት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ መተላለ ወሃየሰ እመላእክት ተላለ ወሃየሰ እመላእክት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ተላለ ወሃየሰ እመላእክት ተላለ ወሃየሰ እመላእክት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ተላለ ወሃየሰ እመላእክት ተላለ ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ተላለ ወሃየሰ እመላእክት ተላለ ወሃየሰ እመላእክት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ተላለ ወሃየሰ እመላእክት ተላለ ወሃየሰ እመላእክት ወደብሮ ተሰማይ ደብረ መድኃኒት ተሰማይ ደብረ ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ተላለ ወሃየሰ እመላእክት ተላለ ወሃየሰ እመላእክት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ተላለ ወሃየሰ እመላእክት ተላለ ወሃየሰ እመላእክት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ ዝማሬ መላእክትን ያሰማልን ለካህናት ደቂቃነ ካህናት ለመምህራኑ እልል እያላችሁ በእውነት እስቲ ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ መድኃኒት ተላለ ወሃየሰ እመላእክት ተላለ ወሃየሰ እመላእክት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ መድኃኒት ወደብሮ ተሰማይ ደብረ መድኃኒት። ይበቃናል፣ ዝማሬው ይበቃናል። በዚህ ቆየን።
ውድ የመንክር ሚዲያ ተከታታዮች እንግዲህ በዚህ ሚዲያ መንፈሳዊ ዝማሪዎችን ስብከተ ወንጌሎችን አዳዲስ ዑነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች ሰብስክራይብ ላይክ ሼር ማድረጋችሁን ለሰዎች ማጋራታችሁ አትተው። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይሄንንም የምታደርጉት ሰብስክራይብ ላይክ ሼር በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትግስት ስመጠይቃለሁ። መንክር ሚዲያ እኔም ሰብስክራይብ አድርጋለሁ እናንተም አድርጉ። መንፈሳዊ መዝሙሮችን መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት ማየት መስማት ከፈለጋችሁ በተለያየ ሶሻል ሚዲያ ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ። መንክር እግዚአብሔር